በድንግልና የተወለዳችሁ ሰው አይታችሁ ማታውቁ ከሆነ ዛሬ የቪዲዮ ለእናንተ ነው። በድንግልና ስለተወለደው እንዴት ሰው ከክርስቶስ ውጭ ያለ ግንኙነት ይፈጠር ይችላል? መላእክቶች ሲያገለግሉት ስለነበረው መላእክቶች ጋራ ያወራሁኝ ነው ያለኩት። ድንግል ማርያምም ስለገረዘችው ፓስተር ማርያም ነች የገረዘች። ምርጥ ቪዲዮ ይዤ መጥቻለሁ፣ ትማሩበታላችሁ ብዬ አስባለሁ። የእናቶቻችንን ስም እያጠፉ ነው። ላይቭ ላይ ልክ እንደ ህጻናት እየተጫወቱ ነው። ይህንና ሌሎችንም ቪዲዮችን ሰብስቤ ዛሬ ይዤላችሁ መጥቻለሁ፣ ትወዱታላችሁ ብዬ አስባለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም ጠይቃለሁ። አመሰግናለሁ። ማናለን ጌታ ሆይ ካንተ በቀር ማናለን ጌታ ሆይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የሲፕራቲው ቤተሰቦች ሁላችሁም በእያላችሁበት እንደምን ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ለየት ተባለ ስቱዲዮ መጥቻለሁና አንዳንዴ ቦታ እየቀያየረን የምንሰራ ነው የሚሆነው። ዛሬ ደግሞ እናንተንም ጥሩ ጥሩ ያስተምራሉ ያሰብኳቸውን ቪዲዮዎች እንደ ድሮ ሰብሰብ አድርጌ ይዤ መጥቻለሁና ትማሩበታላችሁ፣ ትወዱታላችሁ ብዬ አስባለሁ። ለዛሬ ካዘጋጀሁላችሁ ቪዲዮ መካከል ማርያም ነው የገረዘችኝ። እንግዲህኛ ማርያም ስማን አለሽ ምናምን ነው የምንለውና የተለያዩ ቦታዎች አሉ ጥቁር ነገር ስናገኝ ማርያም ነው ሳመችን እንላለን። ዛሬ ደግሞ ለየት ያለ አንድ ፓስተር መጥቷልና ሙሉ ቃለ ምልልሱ ድፍረት የተሞላው ቢሆንም ከነሱ መካከል ምንድነው የሰሙት ማርያም ነው የገረዘችኝ የሚላልና እሱንም አስመልክቶ ደግሞ ሌሎችን ቪዲዮ ይዤላችሁ መጥቻለሁ። በየአደባባዩ እንግዲህ የምንጠየቀው ጥያቄዎች ልቆጥቷል፣ በጣም ከባባር ጥያቄዎች መጥተዋልና እነሱንም ቢሆን አንድ ላይ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ትማሩበታላችሁ፣ ትወዱታላችሁ ብዬ አስባለሁ። ቪዲዮውን ላይክ አድርጋችሁ መጀመር አትርሱ። ለዚህ ዩቲዩብ አዲስ ሆናችሁ እኔ አማኑኤል መኮንን እባላለሁ። በዚህ ዩቲዩብ ላይ መንፈሳዊ ቪዲዮዎችን እያነሳን የምንማማር ነው የሚሆነው። ወሬ ሳላበዛ ወደ ቪዲዮ እገባለሁ። እስከ መጨረሻ አብራችሁ እንድትቆዩ በእግዚአብሔር ስም ጠይቃለሁ። ቪዲዮ ላይክ ማድረጋችሁን አትርሱ። ወደ ቪዲዮ እንሂድ። ሴክስ አድርገሽ ትቀል? አዎ። ምናልባት ሴክስ ለማድረግ አብሮ መቆየት ያስፈልጋል እና ላይክ መግባባት፣ ውስጥሽን መረዳት ምናምን ያስፈልጋል። ይለፈኝ አይ አልችልም። ይህን ጥያቄ መለስ አልችልም። ይህን ጥያቄ መለስ አልችልም። እሺ ስንቴ ማለት የተለያየ ሴት ጋር አድራል? ያው እኮ ነው። አይችልም፣ ምንም አልችልም። ይቅርታ። ምንድነው የምችል? ሌላ ጥያቄ ካለሽ። ምን አይነት ጥያቄ ልጠይቅ? ምን ጥያቄ ይሻላል? ስለተማል ነበር ፍቅር ያው ፍቅር ሲይዝሽ ነው እንጂ ማለት ያው ሰው እንደዚህ አድርግ ያለው ብሎ ማለት ትንሽ ይከብዳል። እሺ መልካም። እሺ ቪዲዮ እንደተመለከትነው ነውና እኛም የሚስበን እንደዚህ አይነት ቪዲዮ ስናይ ነው። ማህበራዊ ሚዲያዎችን ለምን እንደምንጠቀም ባላቅም፣ ግን እኛም ቢሆን የሚስበን እንደዚህ አይነት ቪዲዮ ነው ብዬ አስባለሁና ክሊክ እያደረግን ዩቲዩብ ላይ የሚሆን ምንም ላይ ሰርች አድርገን የምናየው እንደዚህ አይነት ቪዲዮ ነውና ምናልባት ይህን ቪዲዮ የምትሰሩ ሰዎች እኛም የምናየው ብሆን ቀጣይ ትውልዶች ሲመጡ አናፍርበትም ማለት በሰራነው ስራ። ብሶ ይህን ቪዲዮ የምትሰሩ እንደዚህ አይነት ኢንተርቪው የምጠይቁ በየመንገዱ ነገ ልጆቻችን ሲያዩት ሴት ነበረች ስጠይቅ ነበረችውና የአንቺ ልጆች አሁን ስራሽን እስቲ እኔ ብለው ፋይሉን ሲያገላብጡ እንደዚህ አይነት ቪዲዮ ሰርተሻልና ልጆችሽ ምን ሊሰማቸው ይችላል? ዛሬ የምንሰራት ነገር ለነገ ህይወታችን ዋስትና አላት ብዬ አምናለሁና እናንተስ በዚህ ቪዲዮ ዙሪያ ምን አይነት አስተያየት አላችሁ? እና ሚዲያ ለምንድን ነው የምንጠቀመው የሚለው ነገር ዋናው ጥያቄ ነው ብዬ አስባለሁና ነገ ልጆቻችን ስለሚያዩት አሁን የምንሰራውን ስራ በመልካም መንገድ ብንጓዝ መልካም ነው ብዬ አስባለሁና አሁንም ያንኑ ቪዲዮ ተያይዘው ያዘጋጀውላችሁ አንድ ቪዲዮ አለና እስቲ እሱን አይተን ደግሞ እንመለስ። አንተ ምን ቀጣህ ነው? ላውልቃ አታውልቃሉ? ወይ ጉድ! እንዲህ ነበር ስትጃጃሉ የከረማችሁት? ይህ አስወልቆኛል፣ አሳጥቦኝ ወረደ። እናት ልታወልቅ ነው ብሎታ። እኔ እኮ አበጀ እብድ አረጋችኛል።
ወይ ጉድ! ጡት ማጅን በሰበሰ። አረ ፓንቲ ፓንቲ ማውሳላ ወልቀ በሰበሰ። ወይኔ የባሌን ፓንት ነበር ደግሞ የመስፍን እና ያደረኩት የመስፍን ሲማ እዚህ ጡት ሄደው ላሳያችሁ ፓንቴ። ወይኔ አሳጥሞ አላልኩም አላለ ይጠብቅ። እሺ ያው አሁንም ቪዲዮ እንደተመለከታችሁት ነው፣ ከመጀመሪያው ጋር ተያያዝ ነው። የዛ ቪዲዮ ልጅ ነው ይሄ ቪዲዮና ምናልባት እናቶቻችን ይሄን ቪዲዮ ሲያዩት ምን ሊሰማቸው እንደምችል አላቅምና የእናቶቻችንን ክብር በዚህ ደረጃ ዝቅ የምታደርጉ አንዳንድ ወይዘሮ ልበል አንቺ ብዬ ልጥራ ግራ ይገባኛልና የእናቶቻችንን ክብር በዚህ መልኩ ዝቅ የምታደርጉ አንዳንዶች አላችሁና ጭራሽ ላይቭ ነው ገብተው እንደዚህ አይነት ጨዋታ የሚጫወቱት። በወጣቶች እንኳን ለምደነዋል፣ ነገር ግን በእናቶቻችን እናት ትሆናለች ብዬ አስባለሁና በእንደዚህ ደረጃ ደግሞ ወርደን ስንገኝ ጥሩ አይደለም። አሁንም ቢሆን የምንሰራውን ስራ ብናይ መልካም ነው ብዬ አስባለሁና በሶስተኝነት ያዘጋጀሁላችሁ ቪዲዮ ምንድነው እንግዲህ የወልቂጤ ኦርቶዶክሳውያን እንደምታዩት ችግር ውስጥ ነበሩና እነሱን በተመለከተ ደግሞ እነሱ ወጥተው በአደባባይ መጮህ ሲገባቸው እስቲ ማን ወጥቶ ተበደልኩኝ እያለ እንደሆነ ቪዲዮን አይተን እንመለሳለን። እሺ ተመልካቾች እንግዲህ እንዳያችሁት ነውና ቪዲዮን በወልቂጤ ያሉት ኦርቶዶክሳውያንስ እነሱስ እየተበደሉ አይደለም ወይ? ምናልባት የነሱን ሰልፍ ነበር መጠበቅ የነበረብንና አሁን ደግሞ በተቃራኒው ወጥቶ እኛን እየተበደልነው እያሉ ሰልፍ ወጥቷልና እዛስ የሚሰቃዩት ክርስቲያኖች አይደሉም? አንገታችሁ ላይ ማተብ አንይስኪ ባሉ ድረስ እንግዲህ ተለያዩ ቪዲዮዎችን አይታችኋል ብዬ አስባለሁና አንገታችሁ ላይ ያለው ነገር በጣም ነው የሚያስጠላው ተብለው እስኪጨቆኑ ድረስ በጣም እየተበደሉ ነው የሚገኙት። ነገር ግን ራሳቸው በዳዮቹ አሁንም እኛን እየተበደልነው ብለው አደባባይ ወጥቶ እንግዲህ ጥያቄ ሲጠይቁ ነው ያየነውና እንግዲህ ገሎ መጽደቅ አለ ብዬ እኔ በራሴ አላምንምና የትኛውም ሃይማኖት ገሎ እንዲጸድቅ የሚያስተምር የለም። ስለዚህም ቢሆን እነዛም ከስር ያሉትን ክርስቲያኖች ብናይ መልካም ነው ቢያስባሉና እነሱ እየተጎዱ ጭራሽ እኛንን እየተጎዳን ያለን ብለው ለመሸፋፈን ሲሞክሩ በጣም ከባድ ነውና አሁንም ቢሆን የወልቂጤ ኦርቶዶክሳውያኖችን በጸሎታችን እናስባቸው ሲል አስተያየቴን አስቀምጣለሁ። ከዛ በኋላ በተቻለው አጋጣሚ ውርጃ ሊሰራላት ይገባል ተባለ። ወደ ጋንዲ ሆስፒታል መጣን። ጋንዲ ሆስፒታል ሲያይ ፈራ። ጽንሱና የልጅቷ አቅም እድሜዋ አብሮ ስለማይመጥን በሜዲካል ቦርዱ ተወሰነላት አቦርሽኑ እንዲሰራ። ግን በራሳቸው ፈርተው ወደ የካቲት 12 ነው ሪፈር ያላት። የካቲት 12 ሆስፒታል እንዴት ወደኛ ይልካል ብሎ ደግሞ ፈራ የካቲት 12 ሆስፒታል። ምክንያቱም ጋንዲ መደበኛ ስራው ከወሊድ ጋር በተገናኘ ስለሆነ እንዴት ወደኛ ይልካሉ ብለው በኋላ ላይ በስንት ጭንቅ የካቲት 12 ሆስፒታል 3 ቀን ነው 4 ቀን ካስተኛ ናት በኋላ ውርጃው ተሰራላት ማለት ነው። ይሄ ውርጃ ከተሰራ በኋላ በጣም ማዝ ነው። ይሄ ውርጃ ከተሰራ በኋላ
ጉዳዩን የያዘው ፖሊስ የጋንዲ ውስጥ የህግ አገልግሎት ክፍል የሚባላል እንደዚህ ከመደፈር ጋር ተያይዞ ይሄን አገልግሎት የሚሰጥ የህግ ክፍል አለ ጉዳዩን ይዞት ደፋሪው ማልተያዘም ይሄ ጉዳይ ደግሞ ወደ ሚዲያ እንዳይወጣ እስራኤል ደንሳና የእስራኤል ደንሳ ተባባሪዎች በየጊዜው ገንዘብ እየከፈሉ ወንጀሉ እንዳይጋለጥባቸው እየዘጉት ነው ያለው ጠየቦታም ይሄደ የሚሰራው ኃጢአትና ግፍ አሁን ግዜም የለም ስንቱን ቆጥሯል እቺ ልጅ ግን አባቷ እንዲጸልይላት ይዞ መጥቶ አባትየው እየተጸልይለት እቺ ልጅ ይሄኛው ሐዋርያ ወስዶ ደፍሮ አርግዛ የምስት የስድስት ወር ልጅ ሲሆን የግዴታ ለጤናዋ ሲባል መወረድ ነበረበት እሺ ይሄን ቪዲዮ እንደተመለከታችሁት ነውና በጣም ያስደነግጣል ብያስባለሁ እንግዲህ እንጸልይላችሁ በሚል ሰበብ ነውና አብሱ ወጣት ሴቶች እየተደፈሩ ይገኛሉ ይሄ ብቻ ሳይሆን ደግሞ መድፈር ምናን ብቻ ሳይሆን ደግሞ የተወሰኑ መረጃዎች ሲወጡ ነበር አሁን ቪዲዮ ላይ እንዳያችሁት የግብሩ ሰዶማያን ማህበር እንዳላቸው ፓስተሮቹ ተሰብስበው ብቻ በጣም ያስጠላ መረጃ ነው እየወጣባቸው ያለውና አሁንም ቢሆን ፕሮቴስታንት ተወንድሞቻችን ላስተላልፍ የምፈልገው ነገር ምንድነው በምን አይነት ፓስተር ወይ በምን አይነት መምህር ነው እየተመረራችሁ ያላችሁት ብያስባለሁና እኔ በፕሮቴስታንት ፓስተሮች ከመወደው አንዱ ፓስተር ሸሪ በጣም ደስ ይለኛልና ሙሉ አስተሳሰቡን ተቀብየው ሳይሆን ግን ካሉት ፓስተሮች سنመለከታቸው ከነ ዩጩፋ ከነ እስራኤል ዳንሳ እንመለከተው እሱ ሚዛን ደፍቶ አገኘዋለውና እነሱን የመሰሉ መምህራኖች አሉባቹ ግን እነሱም ስላሉ ደግሞ ሌሎቹ መልካም ናቸው ማለት አይደለም ስለዚህ እስቲ በምን አይነት ፓስተሮች ነው ልንመረም እንችለው ያላችሁበትን ነገር በትመረምሩት መልካም ነው በያስባሉና እንግዲህ ልጅቷ ተደፍራ ልጅ እስከማሶረድ ድረስ ጉዳዩንም በሙሉ ሸፋፍ ነው ታለሰም ሲባልና ይሄ ብቻ ሳይሆን የግብረ ሰዶማን ማህበርም እንዳላቸው ብዙ መረጃዎች እየወጡባቸው ይገኛልና ፕሮቴስታንት ደሞንድቻች በምን አይነት ፓስተሮች እንደምትመሩ በምን አይነት አገልግሎቶች እንደምትመሩ ቆም ብላችሁ በታስቡ መልካም ነው በያስባሉ እሺ ሹፌር ነው አብረው ያሉት ሞቱ እሱ በአስር መሳሪያ ተቀጠቀጠ በአስር መሳሪያ ጥይት ሶስት የጎኗ አጥንት ተሰበረ ሳምባው ተመቷል በጥይት ያኔት ሆስፒታል መጣ ምንም ማረግ አንችልም አይተርፍምና ይዛችሁት ሂዷል እሺ አንድ ህት መስከረም የምትባል ልጅ አለች በዘይት የተጸለየበት ይዛ ሄዳ ነበር እሷ የነብይ መስፍን አምላክ ይፈውሷል ብላ ዘይቱን ጠባረገች ሰውነቱ ላይ ሶስት የተሰበረው አጥንት ወደ ቦታው ተመለሰ በመሳሪያ የተመታው ሳምባው ተፈወሰ ኩሊኖ ሲቤት አንዷ እናት ግን አለች አሉ ልጄ ሞቶ አልገባም አብራቹ ቅበሩኝ አለች ቢባል እንዴ አለች ዋላ አንዱ የድር ሊቀመንበር እግሪም ቢካለች ሰዓታችን እኮ የደቀበሯትና እንዴ በአይናይ ግቢ ስሏት አረ ቢጨንቀኝ ነው የሰው ልጅ ቢጨንቀው ነው ገሊት ቁም አትሄድም ማዘኗ በዛ እንዲባል ጸጉር እነጫለን ፊት እንበጣለን ደረት እንደቃለን እንጂ የአስከሬኑ አይኑ ሳይፈስ አጽሙ ሳይፈርስ ፍርድ ቤት ለፍርድ ቤት ውርስ ይገባኛል እያለ ጨርቅ ብር ወርቅ ላይ ሲጣላ ስንቱን ነው ሞት ሳያስብ እየነጠቀ ይቀላቀለው ስልጣን የፈለገ ባለስልጣን ብትሆን የፈለገ በወታደር በመኳንንት ብትከበብ ሞት በር ላይ ደርሶ ንጉሥ ነው ብሎ አይመለስም በሚገባው ገብቶ ይወስድሃል አየነው እኮ ስንቱ መጣ ስንቱ ሄደ በእኛ እድሜ እንኳን ስንት አየን እንደ ጊዜ ያለ እኮ አስተማሪ የለም ዓለም ዋሸው ዓለም ወላዋይ እነ ጃንሆይ ግቢ ያልነበርሽም ወይ አለች ሙሾ አልቃሿ እኮ ናት እውነትም እኮ አክብረኛ ዘምርልኝ ሳይሉት ጨርቁን እያነጠፈ ያነገሰ ያከበረ ህዝብ እኮ ነው ሌባ እያለ ያስወጣቸው ሌባ እያለ ህዝቡ ምን እያለ ነው ቢሉ ሌባ እያለት ነው አሉ ንጉሱን ሰርቃችሁበት ስትሄዱ ምን ያርግ ታዲያ ብለው በበጎ ቀየሩትና ያ የከበበ ያ የተከተለ የለም ወጥ ዘመንግስቱ መጣ ወጣ እስቲ እግዚአብሔር ለነ ኔሮን ያልሆነች ለነ ታላቁ እስክንድር ለአስሩ የሮማ ቄሳሮች ያልሆነች ዓለም ለእኛ ትሆናለች እንዴ ወደርንም ጠላንም እኮ በማለፍ ላይ ነን በሉ እናንተ ሂዱ የእኛም ወደዚያው ነው ወትሮም መንገደኛ ፊትና ኋላ ነው እየሄድን ያለን ሰዎች እኮ ነን ማን መጣ ሲዩ
አጼ ቴዎድሮስ ነው መጥቶ ሄዷል። አጼ ዮሐንስ ነው መጥቶ ሄዷል። ምኒልክ ነው መጥቶ ሄዷል። ኃይለ ሥላሴ ነው መጥቶ ሄዷል። የደርግ ዘመን ነው መጥቶ ሄዷል። እግዚአብሔር አምላክ እንግዲህ ሁሉንም ያውቃል። የማያልፍ ግን የለም። እሺ አሁን እንግዲህ ያየነው ቪዲዮ የመሬት መንቀጥቀጡ ነውና እንዴት አቀረብከው ሚል ጥያቄ ሊጭርባችሁ ይችላል። ከምን አንጻር አቀረብኩት መሰላችሁ? ልክ ቪዲዮን ሳየው አይታችሁት ከሆነ መኪናዎቹ ሞተሮቹ ዝም ብለው ነበር የሚሄዱት። ማለት ሰላማዊ በቃ ሰላም ነው ተብለው ነው እየሄዱ ያሉትና ድንገት ነው መሬት መንቀጥቀጡ መጥቶ ከቤት ውስጥም እየጎረፉ ሰዎች ወጡ። መኪናዎቹ መቆም ጀመሩ። ሞተሮቹም ሁሉም ከያሉበት ወጥተው አደባባይ ላይ መቆም ጀመሩ። ለምን ለህይወታቸው ሲሉና ሳስበው በቃ ጌታችንን በመጻፉ እንዳለው እንደ ሌባ ሆኜ እመጣለሁ ነው ያለውና እውነት ነው። አንድ ባለቤት ሌባ መች እንደሚመጣበት ቢያቅ ኖሮ ቀድሞ ይዘጋጃል። እና የክርስቶስን መምጣት በምሳሌ ለማሳየት ስለፈለኩ ነው ቪዲዮ ያቀረብኩትና ስለዚህ ሁላችንም እንዘጋጅ፣ በያለንበት መንገድ ሁሉ መልካም ለመስራት እንጣር ነው ምለውና ንስሐም ብንገባ መልካም ነው። ምክንያቱም ልክ እንደዚህ የመሬት መንቀጥቀጥ የክርስቶስም የሰውም ልጅ መምጣት እንደዚህ ነውና ከክርስቶስ መምጣት ጋር የዥን ነው ያቀረብኩት ይሄን ቪዲዮ። በኦርቶዶክስም ኢየሱስ አለ፣ በፕሮቴስታንትም ኢየሱስ አለ፣ እንደው በካቶሊክም ኢየሱስ አለ፣ በሌሎችም ኢየሱስ አለ። እኛ የኦርቶዶክስ ኢየሱስ ከሌሎች በምንድን ነው የሚለየው? ወይስ አንድ ነን ማለት ነው? ሁሉም ኢየሱስ ኢየሱስ ስላለ አይ አንተ አይደለም። ምክንያቱም ለምን እንደሆነ ላስረዳ። እኛ የምናመልከው ኦርቶዶክሳውያን ባለማተብ ያላቸው እኛ የምናመልከው ኢየሱስ አባቱ አብ የሆነ ከድንግል የተወለደ በገብርኤል አብሳሪነት ከድንግል የተወለደ ለሰላሳ ዓመታት የደከመ ልክ እንደ ታዳጊ ያደገ በሰይጣን የተፈተነ የተሰቀለ የተገረፈ ከዛ ከሙታን ተለይቶ ደግሞ የተነሳ ለእኛም ሲል ደግሞ አሁንም ለዳግመ ፍርድ የሚመጣ እኛ የምናምነው ኢየሱስ ፈራጅ ብለን ነው። እኛ የምናምነው ኢየሱስ ፈራጅ ብለን ነው። ፈራጅ ነው። ነገር ግን መናፍቃን የሚያምኑት ኢየሱስ የተሳሳተ ኢየሱስ ነው። ምክንያቱም ኢየሱስ ደግሞ አማላጅ አይደለም። ምክንያቱም አማላጅ ማለት አማለደ፣ ጠየቀ፣ ለመነ ነው። ኢየሱስ ራሱ አምላክ እንደሆነ ያውቃሉ። ስለዚህ ከማንም ይባላል ከማን ነው የሚለው? ራሱ እኮ አምላክ ነው። ከማን ነው የሚለው? ስለዚህ ፕሮቴስታንት የሚያመልኩት ኢየሱስ ከኛ ጋር ይለያያል። የነሱ የተሳሳተ ኢየሱስ ነው። የነሱ ኢየሱስ አማላጅ ኢየሱስ ነው። አዎ፣ የኛ ፈራጅ። የኛ ኢየሱስ ደግሞ ምንድን ነው? ፈራጅ ኢየሱስ። ደስ የሚል አገላለጽ ነው ብዬ አስባለሁና እውነት ነው። የኛ ክርስቶስ የኛ ኢየሱስ ክርስቶስ ፈራጅ ነው፣ አማላጅ አይደለምና ይለያያል። በየትኛውም ስም ኢየሱስ ተብሎ ይጠራ እንጂ በቤተ ክርስቲያናችን ያለው ኢየሱስ ክርስቶስ ግን እኛ የምንጠብቀው መሲህ ፈራጅ ነው። ሁለት ክርስቶሶች እንዳሉ መጽሐፍም ይናገራል። ምናልባት ብዙ ማብራሪያ ስለሚፈልግ ነው እንጂ ሁለት ክርስቶሶች እንዳሉ አንዱ ትክክለኛውና አንዱ ደግሞ ሐሳዊ መሲህ ነው የሚባለው። የኛ ኢየሱስ ክርስቶስ ግን ፈራጅ እንደሆነ ልጅቷን በግልጽ ተናግራለች፣ አብራርተዋለች ብዬ አስባለሁና እውነት ነው። እኛ የምንጠብቀው ፈራጅ ነው። በመጨረሻ የሚያዘጋጀውላችሁ ቪዲዮ ሙሉ ቪዲዮን ካያችሁ ታተርፉበታላችሁ። ማርያም ነገረዘችኝ ሲል ተናግሯልና ሙሉ ቪዲዮ የድፍረት ንግግር ነው።
ግን ይሄን ያለው በቃ ኮንፊደንሳቸው ለማራት መላእክት አገልግሎኛል ሲል ነበር። ለማንኛውም ሙሉ ቪዲዮን እንየውና ሐሳባችንን እናስቀምጣለን። ሳድግ እየተጸለየልኝ ነው ያደኩት እና ራዳማ ሳፕራዳናማ ጀሌ ደበግሌ ደሄደበን ታኖሴ ፕራዳናሲያ ይያልኩኝ ከመላእክቶች ጋራ ያወራሁኝ ነው ያደኩት። እንደው ምናልባት አሁን ያልከው በንሳል በልሳን ያወራው ማብያ ብዙዎች ማያቁ ሰዎች አሉና ብዙ አይነት ተከታዮች አሉ። እንደው ምን ማለት ነው? እኔ አሁን የተናገርኩት ትርጉሙ ስኖር ኢትዮጵያዊ ስሞት ሰማያዊ ነኝ ነው የሚለው። በጣም የሚገርም ነው። ወደ ትዳር ህይወትህ እንግባ። ባለትዳር ነህ? ልጆች አባት ነህ? ትዳርስ እንዴት ነው? ባለትዳር ነኝ፣ ልጆች አባት ነኝ። ትዳር በጣም ቆንጆ ነው፣ እግዚአብሔር ይመስገን። ሁለት ልጆች አሉኝ። ሁለት ልጆች እና ሁለት ልጆች ማለት አይደለም? ሁለት ልጆች አሉኝ። ኦኬ። እንጂ አራት አርግዘህ ነገርከኝ። ምናልባት ሁለት የወለድካቸው ሁለት ደግሞ የምታሳድጋቸው ልጆች ካሉ እንዴ ነው ለማጥራት ስለፈለኩኝ ነው። ብዙዎች በተለይ በቅርቡ ካደረከው ኢንተርቪው በመነሳት ከአፈጣጠር ጋር በተያያዘ ብዙዎች አላመኑም። ትክክል አይደለም ይሄ ሰው የጤነኛ አይደለም እንዴ? ምን ለማለት ፈልጎ ነው? እንዴት ሰው ከክርስቶስ ውጭ ያለ ግንኙነት ይፈጠር ይችላል? ምናልባት ፈቃደኛ የሚሆን ከሆነ በሳይንሳዊ መንገድ ብናረጋግጥ ያሉ ሰዎችም አሉና ምን ትላለህ? ኦኬ፣ እሱም ይቻላል። ምንድነው ያ ፕሮግራም? የኔ ፕሮግራም አይደለም፣ የእግዚአብሔር ፕሮግራም ነው። እግዚአብሔር እኔን ለየት አድርጎ ፈጠረኝ ብዬ ስናገር አንዳንድ ሰዎች እንደሚናገሩት እኔ ባለ አእምሮ ሳልሆን ቀርቼ አይደለም፣ ወይ ደግሞ አሞኝ አይደለም፣ ወይ ደግሞ አእምሮ ተነክቶ አይደለም። እኔ እግዚአብሔር በህይወቴ በጣም በብዙ ተአምራት፣ በጣም በብዙ ድንቅ ከሱፐርናቹራል በላይ የሆነ ነገር በህይወቴ ላይ እየገለጠ ነው ያሳደገኝና ያ ብቻ ሳይሆን አንድ በዚህ አጋጣሚ አንድን ክስተት ልንገር። ያ ክስተት ምንድን ነው? እኔ ልክ እንደተፈጠርኩኝ እፍረት ስጋዬ ወይንም ደግሞ ማርያም ነች የገረዘች። አዎ፣ ልጠይቅህ ነበር። ሐኪም ብሄድ አልተገረዝክም? አይ ቆይ፣ አቶ ማርያም ነች የገረዘችኝ። ግን ከታናሽ ወንድሜ ጋራ እናቴ ጤና ጣቢያ አስወስዳ በስድስት ዓመቴ እኔ ካደግኩኝ በኋላ ነው እና የተገረዝኩት። እዛ አካባቢ ወዲያው እንደተወለድክ አይደለም፣ እንደ አሁኑ ዘመን ህፃን በስምንተኛው ቀኑ አይደለም የሚገረዘው። የዛኔ ካደግን በኋላ ኳስ መጫወት ከጀመረን በኋላ ነው የተገረዝ ነው። እኔ ግን በጣም የሚገርም ይሄ ልጅ ትንሽ ይቀርበታል ተብሎ ተወሰድኩኝ እና ተገረዝኩኝ። ተገርዝጄ መጥቼ እስከ ሶስት ቀን ወደ ውጭ አልወጣንም አስታውሳለሁ። በአራተኛው ቀን ወደ ውጭ ወጣንና በጣም የሚገርም ሶስት ወር እናቴ ስትጨነቅ እና አካባቢ ያሉት እናቴ ጓደኞች፣ ጎረቤቶች እየተጨነቁ ነበረ። ለምን ብትለኝ የኔ እፍረተ ስጋ ስለተገረዘ አራት አይነት ከለር ያሳይ ነበር። እንዴት? አረንጓዴ፣ ቢጫ፣ ቀይ፣ ጥቁር ይቀያየራል። እና ማለት ምኑ ነው የሚቀያየረው? ብልቴ ማለት እንግዲህ ለመጨረሻ ጊዜ ያዘጋጀሁላችሁ ቪዲዮ ይሄ ነበረ። እንደወደዳችሁት እንደተማራችሁበት ተስፋ አድርጋለሁ። እንግዲህ እንደ ሙሉ ቃለ መጠየቁ እንደሰማችሁት ነውና እንደውም ከለር ራሱ አለው ሲል ነበር። በጣም የገረመኝ ነው። እንደውም ሲያስቀኝም የነበረው ከለር ራሱ ይቀያየር ነበረ ሲል ነበርና ሙሉ ቃለ ንግግሩ በድፍረት የተሞላ ነው። ስለዚህ እንደ ጨዋታም እንደ ፌዝም ማድረግ ልንየው እንችላለን። ነገር ግን ነገ ዋጋ የሚያስከፍል ነገር ነው ብዬ አስባለሁ እና ቅዱስ ጳውሎስ አባቶቻችንም ቢሆን በየበረሃው ይዘው የተጋደሉለትን ወንጌል ነው እንደዚህ አይነት ሰዎች ብድግ እያሉ የሚያስተምሩት እና ቃለን የሚሉትና መላእክቶችም ያገለግሉኛል ከዚህም አልፎ ደግሞ በድንግልና ነው የተወለድኩት ሲል ሰምታችሁታልና ከጌታችን በቀር ማን በድንግልና የተወለዳለ? እኔ እንጃ። ምናልባት ሰው ልክ እንደ አባቶቻችን ቅዱስ ሊሆን ይችላል እንጂ እሱን እስከ መምሰል ደረጃ ግን ይደረሳል ብዬ አላስብምና እንደተማራችሁበት እንደወደዳችሁትም የዛሬውን ቪዲዮ ተስፋ አድርጋለሁ። ለዚህ ቲዩብ አዲስ ይሆናችሁ፣ እኔ የአማኑኤል መኮንን እባላለሁ። ሰብስክራይብ ማድረጋችሁን አትርሱ፣ ቪዲዮንም ላይክ ማድረጋችሁን አትርሱ። ጥሩ ጥሩ በሆኑ ቪዲዮዎች እንገናኛለን ብዬ አስባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እስካሁን አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። ቸር እንቆይ። ማናለን ጌታ ሆይ ካንተ በቀር በሰማይ ሆነ በዚህ ምድር ማናለን
ጌታ